የደወየግና ከተማ ወደ ከተማ አስተዳደርነት ካደገች ወዲህ በፍጥነት እያደጉ ከሚገኙ ከተሞች አንዷ ናት። በከተማው ከ50 ሺህ በላይ የህብረተሰብ ክፍሎች እንደሚኖሩባት ከከተማ አስተዳደር ያገኘነው መረጃ ያመለክታል። መንግስት ለህብረተሰቡ አስፈላጊ የሆኑ መሰረተ ልማቶችን ለማሟላት በሚያደርገው ጥረት የህብረተሰብ ተሳትፎ ሚናው የጎላ ነው። በከተማ አስተዳደር በመንግስት ያልተሸፈኑ የተለያዩ መሰረተ ልማቶች ህብረተሰብን በማሳተፍ በርካታ ስራዎች ተከናውነዋል። የጌጠኛ ድንጋይ ንጣፍ፣ የዲች፣ የድልድይ ግንባታዎች በከተማው ከተከናወኑና እየተከናወኑ ካሉ ተግባራት ተጠቃሽ ናቸው። በከተማው ያነጋገርናቸው ነዋሪዎችም እየተከናወኑ ያሉ ተግባራት አበረታች መሆናቸውን ገልጸዋል። ደወየግና ከተማ በአሁኑ ሰዓት እየተሰሩ ያሉ የልማት ስራዎች በጣም አስደሳችና ህብረተሰቡ ከጊዜ ወደ ጊዜ በጣም በልማቱ እንዲሳተፍ የሚያነሳሱ የሚያነቃቁ ስራዎች እየተሰሩ ነው ያሉት። ይሄን አካባቢ መኪና ቀርቶ ሰውን ባይግር ማለት ነው። ወደዛም ደግሞ ሲራት ገባ መግቢያ በሮች በጣም የተበላሹ ነው። ይሄ ግን ለከተማው እድገት፣ ለህዝቡ ጠቀሜታ፣ ለሁሉም ከፍተኛ ጥቅም ሊሰጥ የሚችል እንቅስቃሴ ነው። ነዋሪዎቹ አክለውም የመሰረተ ልማት ስራዎች በመንግስት ብቻ እንደማይሸፈኑ በመረዳት የራሳቸውን ድርሻ ሲወጡ ቆይተዋል። በቀጣይም ለከተማው እድገት በሚደረገው እንቅስቃሴ የድርሻቸውን ለመወጣት ዝግጁ መሆናቸውንም አረጋግጠዋል። ህብረተሰቡ አንደኛ የሚሰራውን ዲች መጠበቅ፣ ሁለተኛ ማሳተፍ፣ ሶስተኛ ደግሞ በየዲቹ የሚጣሉ ቆሻሻዎች እንዳይጣሉ የራሴ ንብረት ነው ብሎ የመጠበቅ ስራ ከሁላችንም የሚጠበቅ ኃላፊነት ስለሆነ ተጠንቅቀን እንጠብቃለን፣ እንሰራለን። ይሄ አካባቢ ህዝብ ለልማት 24 ሰዓት ስራ ቢባል ከራሱ አልፎ ለምሳሌ ማብራት ይህን አካባቢ አለበት። ለልማት ሲባል ገንዘቦች ከመሰዋት ወደ ኋላ የማይል ህዝብ ያለበት አካባቢ ነው። በከተማ አስተዳደሩ በ30 ሚሊዮን ብር በጀት የተለያዩ መሰረተ ልማቶች መከናወናቸውንና በመከናወን ላይ መሆናቸውን የሚናገሩት የከተማው ማዘጋጃ ቤታዊ አገልግሎት ጽህፈት ቤት ስራ አስኪያጅ አቶ ምትኩ ጌዲሶ ናቸው። በ1.5 ሚሊዮን ገደማ ውጭ የሚያወጣ ድልድይ በህብረተሰብ ተሳትፎ እየተሰራ ይገኛል። መንግስት እየተሰሩ ካሉ ፕሮጀክቶች የጥርጋ ስራዎችን ነው። ያ ማለት ከህዝብ ፍላጎት አንጻር ሁሉንም አካባቢ ከከተማም ስፋት አንጻር በኮብል መሸፈን ስለማንችል መሰረታዊ የሆኑ አካባቢዎች ላይ የሳብዴት ስራዎችን የሰልብት የቀይ አፈር ስራዎችንም እየሰራን ያለንበት ሁኔታዎች አሉ። እነኝና ሌሎች መሰረታዊ የሆኑ በመንግስት በተለይ በመንግስት ባጀት እየተሰሩ ያሉ ስራዎች እነኝ የሆኑ ሳለ በባጀት ወደ 30 ሚሊዮን ገደማ አካባቢ ይዘናል። ማንኛውም ኢትዮጵያዊ መጥተው ደወየግና ከተማ ላይ ኢንቨስት ማድረግ ይችላል። ለዚህ መዘጋጃ ቤት ወይም ከተማ አስተዳደሩ አስፈላጊ የሆኑ ነገሮችን በሙሉ እጅግ በጣም በተቀላጠፈ መንገድ አገልግሎት ለመስጠት ዝግጁ ነን። ከተማው ለኢንቨስትመንት ምቹ ከመሆኑ ጋር ተያይዞ ኢንቨስት ማድረግ የሚፈልጉ ባለሀብቶች ቢመጡ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውንም አንስተዋል። የነዋሪዎችን የመሰረተ ልማት ጥያቄ ለመፍታት ከህብረተሰቡና ከሚመለከታቸው አካላት ጋር በመወያየት 11 የልማት ፕሮጀክቶችን ለማሳካት የተለያዩ እንቅስቃሴዎች እየተደረጉ መሆናቸውን የሚናገሩት የከተማው ከንቲባ አቶ ታፈሰ ተሰማ ናቸው። የከተማውን የውሃ የመብራትና ሌሎች አስፈላጊ የሆኑ መሰረተ ልማቶችን ለማሟላት አመራሩ፣ የመንግስት ሰራተኛው፣ ነጋዴዎች፣ ሌሎች ባለድርሻ አካላትን በማሳተፍ በርካታ ስራዎች ይሰራሉም ብለዋል። የአንድ ከተማ እድገት የመንግስት ብቻ ባለመሆኑ ሁሉም የድርሻውን እንዲወጣ አቶ ታፈሰ ጥሪ አቅርበዋል።